የዛሬ ውሏችን ከሰሞኑ ካደረግናቸው የተከተለ ነው ያሳን ሜክሲኮን እንዳየነው ሁሉ ዛሬ ደግሞ ከአራት ኪሎ ወደ ኬንያ ኤምባሲ ወይም ወደ ቀበና የሚሄደው መንገድ እያየን ነው በጣም ጥሩ ስራ ነው የተሰራው በንጽጽር ይህ አካባቢ ትንሽ ኳሊቲው ዝቅ ለነበረ አሁን ግን መንገድ ሰፍቷል ወኮይ ሰፍቷል በየቦታው ፓርኪንግ ተሰርቷል በየቦታው ልጆች መጫወቻ የሚሆን ትናንሽ መጫወቻ ስፍራዎች ተሰርተዋል ግሪን ኤሪያ በስፋት ተተክሏል በተለይ ቀበና ገደል ውስጥ ባሳምባ ፍለፊት እስከ አዋሪ ያለው ገደል ውስጥ እየተፈጠሩ ያሉ ግሪን ኤሪያዎች በጣም የሚያስደስቱና ለከተማው በከፍተኛ ደረጃ የኦክሲጅን ምንጭ ሊሆኑ የሚችሉ ናቸው ምንም እንደዚህ የኮሪደር ልማት ለማየት ታድዬ ነበር በየቦታው ሙከራዎች አሉ። ዋናው ነገር አንደኛ ኮንቲኒቲ ነው ማስቀጠል አለብን እንደ ወከፍ ወከፍ አድርጎ መተው ሳይሆን የባህላችን አካል መሆን አለበት። ምንናገረው መተግበር የተገበርነውን ደግሞ ጠብቆ ማስቀጠል አንዱ መለመድ ያለበት ነገር ነው። ሁለተኛው ደግሞ ሜንተናንስ ነው። አሁን ሰራን አሁን ተከን ከተውነውና ከሄን እሱም ይተዋል ጥበቃ ይፈልጋል እንክብካቤ ይፈልጋል። እሱን ለማድረግ የሰፈሩ ሰውም የሰሩ ሰዎችም በዚህ የምናልፍ ሰዎችም ሁላችንም የሚበላሽ ነገር ስናይ መንከባከባችንን አለመበላሸቱ ማረጋገጥ አለብን። ሀብታችንን ሊበላሽ ስለማይገባ ጥሩ ነገር ፓርኪንግ ነው። እዚህ ጋር ፓርኪንግ አለ፣ እዛ ጋር ፓርኪንግ አለ። በየቦታ ተሞክሯል። አዲስ አበባ ትልቁ ችግር ፓርኪንግ የለም። ሰዎች መኪናቸውን ፓርክ የሚያደርጉት ዋናው መንገድ ላይ ነው። ያ ደግሞ መንገዱ ከተሰራበት አላማ ውጪ ስለሚውል ትራፊክ ጃም ስለሚያበዛ ሰው እንደልባቸው ሰዎች እንዳይንቀሳቀሱ ያደርጋል። አሁን ሙከራዎች አሉ። ሰዎች መቆም ሲፈልጉ ወደ ፓርኪንጎች እየገቡ ማቆም አለባቸው። መንገድ ላይ መቆም መከልከል ይኖርበታል። ታየው እንግዲህ ከግሪን ሌጋሲ በኋላ አሁን መጀመርነው ስራ የከተማችን ግሪን ይሆን አቅም በጣም እያደገ መጥቷል። የሚታይ ነው። ከሰማይ ላይ ይታያል፣ ሳተላይት ይታያል፣ በግሮርዱ ለሚሄድ ይታያል። ነገር ግን አሁንም ብዙ መጥቀል ይጠበቅብናል። ተብራው ስራ እጅግ አስደማሚ ነው። በዚህ ስራ የተሳተፉ ሰዎች የከተማው አስተዳደር፣ ሌሎች የፕራይቬት ሴክተር፣ ሲፈርስባቸው የተባበሩን ሰዎች በተለያየ መስክ ድጋፍ ላደረጉልን ሰዎች ምስጋና ማቅረብ ፈልጋለሁ። አሁንም ደግሞ
سويج وقت يقدر جوا سولا تشكورة وانو أسبالت لا يقدر قالو سو وقت ما رجع لبت وقوي لينو أسبالت من قد لا مكينة بتشا متو اللبت هنا مدلمات أبرم مع ششال اللبت ከተማችን ይያማረ ነው ባህላችንም አማራለበት ባህላችን ላይ ትንሽ ራስ ፈልጋል በቀጣይ ሳምንታት ጀምሮ ባለፈው የተዋጣውን ሽንት በየቦታው መትከል እናስፋፋለን ለዚህ ሁሉም ሰው ዘብ መሆን አለበት ከተማውን ንጹህ አድርጎ ለመጠበቅ ሁሉ ሰው ዘብ መሆን አለበት በተረፈ ጅማሮ በጣም በጣም ደስ የሚል ነው እንቀጥላለን እንበረታለን ከተማችን እናስውባለን ያልነውን እንፈጽማለን ህዝባችን ላደረገልን ድጋፍ ለተበብሩ ለሞራሉ ለገንዘቡ ስለሁሉ ነገር እጅግ አድርገን እናመሰግናለን እንበርታ ነው የበረታ የተሰበሰበ ይሻገራል ይሄ ዘመን የሚፈልገው ሰብሰብ ማለት መበርታት ነው ያን ካደረገ ውጤታማ ነገር እንደምንሰራ ሙሉ እምነት አለኝ በጣም ደስ የሚል ነው እንኳን ደስ ያላችሁ